بزي أقطعمي ياسي يا ماش النات ولا أف ولا أنت بلا نبرالو ماليجون يا ماش ليج النات مالت نصفه بتأم يكرش نيج دقسه نيج عزاي نيج حلو كالي تو عاري تسرتش ليج دولة لي نبرنا غير نبرنا دس ميل زين أنا ما شاء الله يمن thank you. عزاي قطوه النورو نزيات تلم نبرة ببر راس نبرة. والله هي إن اللي جينا ما يدرو إن اللي جينا ما يدرو. تغيروا بس وهايلي. إنجي بزابك كل يالله زاقو داي أو إن تزيم هذا أسفلكم بس هاس نبرة ميفلكوت بس وهايلهم. even يبرو مثلاً يكون ونزيد درجة نبرة ما جم مريت هبلو كذي كفاية نبرة. بين الناتي والله أنت فرار لكنا. السلام عليكم ورحمة الله وبركاته ودنا يتكبراتشو ود بيت سبوتشي هلاتشو بيالاتشو بس الله يتأبقاتشو يتأبقات مملو على ممتقين يوتوب يوان الله سلاماتشو بزتار قلن ونسلم الناقر بطعم كاقزي ودقزي دس دس يميلو فيديوشن يسمانو يالنو الحمد لله كالله بتاج انجدي بطعم تصفى اندان لنو سلا ليلة مكنياتهم ይሄን ያከለም ቃን ምህረት የተደረገላት ሌላ በመዳማ ማከኝነት ነው አሉ። የሌላ አሰሪ የልጅቷ የማች እናት ምህረት እንኳን አፉ ብላት ነበር አሉ። የሰውየው ባለቤ ማለት የሰውየው ቤተሰብና ሰውየው ነው የጨከኑባት እንጂ ሴትየዋ በጣም በጣም መልካም ሴት እንደሆነች ተናግረዋል። ይሄንንም እንኳን በገንዘብ ያዞረችላት በሷ ብርታት ነው ተባለ። አላህ እንግዲህ ኸይረ ጀዛዋን ይክፈላት። እባካችሁ ሁላችሁም በዱአችሁ በጸሎታችሁ በርቱ። እስካሁንም ድረስ በጣም ደስ የሚል ነገር ነው የሰማነው። በአካውንቱም ደግሞ የገባውን ብር በሳውዲ አካውንት ስንት ብር እንደሆነ ነገ ሰኞ ይጠየቃል ተብሏል። እንደገና ደግሞ ኤምባሲዎች ከሀገር ሽማግሌዎች ጋር አብረው የሟችን ቤተሰብ ሄደው እንደው እንዴት አይቁ ማዛሪ ማታ ማለት ነው ዛሬ እንዴት አይቁ ሊሄዱ ነው ተብሏል። ምናልባት አይመን ይታቤት ቪዲዮን ገብታችሁ ብትሰሙት በቀጥታ በስልክ ይያወራ ነበር ቪዲዮ ይለቀቀው እና በጣም ነው ደስ ያለኝ። እስከ 80% በቃ ሌላ ትወጣለች የሚለው ነገር ሙሉ በሙሉ ተስፋ እንዳለ ነው። እባካችሁ ሁላችሁም አሁንም እርዳታው እንዳይቆም የጎደለውን ደግሞ አላህ Subhanahu Wa Ta'ala ያግዘናል። አህለል ኸይሮችም ምናልባት ሊሞሉት ይችላሉ። እኛ ደግሞ እንደዚህ ይሄን አክል ደርሷል ብለን ዝም ማለት የለብንም። ልጅቷ ከቤተሰቦቿ እስከምትጨመር ድረስ ከናቷ ጋር ተቃቅፋ እንድን እስከምናያት ድረስ ወደ ኋላ አንበል። እነት ለመናገር የኔ ቢጦች የመዳም ቅመሞች እኔ እንጃ والله ምኞታችሁ ሁሉ ተሳክቶ አላህ Subhanahu Wa Ta'ala እምትፈልጉትን ደረጃ አላህ ያድርሳችሁ። ታርፏችሁ ሳይሆን እየደከማችሁ እያመማችሁ በመትሰሩት የወርደን ወዘን ሲሉ والله لازم እንዴት እንደሚያንሰፈስፈኝ والله ነው መላችሁ። ምክንያቱም እኔስ ነግ በኔ ብለው ነው እኔስ ብሆን ብለው ነው እኔም ነገን ይሄ ቢገጥመኝስ እኔስ ብሆን በሷ ቦታ ብለው ነው ይሄንን ገንዘብ የሚሰጡት። ምናልባት ታርፏቸው ምናልባት ደግሞ ላይውልኝ ላይስሙልኝ የሚያረጉ እንዳይመስላችሁ እና والله በወጣችሁት አላህ እጥፍ ድርቡን ይክፈላችሁ። እንግዲህ ይሄንን ያክል ሰጠው ማለትም አይጣበቅም ኢንሻአላህ። ብቻ ሞራል ነው والله ለዚች እህታችን ለዚች ምስኪን ብንሰጥም አይቆጭ። ምክንያቱም እኛ ብዙ ነገር አይተናል በሰርተን ያ ቤታችን እንኳን ኑሮን አልহামዱሊላህ ብሎን አልহামዱሊላህ ማለት ያቃተን ሰዎች ነን። እሷ ግን ከኛ እኩል ስደትን ወጣ ከኛ እኩል እኛ ስካውን ድረስ በስደትን ቆይ እሷ በጨለማ በእስር ቤት ለብቻዋ ነው ያሳለፈች ያለችው። ጭንቀቱ ሐሳቡ ምኑ ናፍቆቱ ኢድምጣ ሮሙዳንምጣ ምንምጣ አረፋይምጣ ምንም አይነት ነገር ደስታ ሳይሰማት እንዶ አላህ Subhanahu Wa Ta'ala ይሄንን ሁሉ አመታተን በሶብር ያስቀመጣታላ ለታሪክ ነው። እና አንጨክንባት በገንዘብ ጦት ህይወቷ እንዳልፍ አሁን ያላት ጊዜ 3 ወር ነው ተባለ። ያ 3 ወር ደሙ 3 ቀን በሉት በጣው ነው የሚሮጠው
بقى እንደምንም ብለን ወደ ኋላ ማለት የለብንም አባካቹ እስከመጨረሻውም ታገሉ ለዚች ልጅ ብላችሁ የለፋችሁ የወጣችሁ የወረዳችሁ ሁሉ አላህ በልጃችሁ አይፈትናችሁ ነው ምለው ይሄ የምታዩት አካውንት ነው በፈለጋችሁ በኢትዮጵያ በፈለጋችሁ በሳውዲው ማስገባት ትችላላችሁ የሌላችሁ ደግሞ በዱአችሁ በጸሎታችሁ በርቱ ዱአም አንድ ነገር ነው የምር የሰው ልጅ መስጠት ብቻ አይደለም ለሰው ልጅ ድጋፉ በቃ ሐሳቡም አይዞቹ አብሽሩ ማለት ራሱ ትልቅ ነገር ነው እላችኋለሁ እባካችሁ እንግዲህ አሁንም ርብርባችሁ እንዳይለየን እላችኋለሁ ሰላም አለይኩም